በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖች ሰላም ለእናንተ ይሁን። እንዴት ናችሁ? እንደምን አላችሁልኝ? የእግዚአብሔር ሰላም ከሁላችሁ ጋር ይሁን አሜን። አንድ አባላችን ላቀረቡት ጥያቄ አጠር ያለ ማብራሪያ ስለተሰጠበት ሁላችሁም ትከታተሉት ዘንድ በእግዚአብሔር ስም አደራችኋለሁ። ጥያቄው አጭር ነው፣ እንዲህ ይላል። ዲያቆናዊት የሆነች ሴት እንጀራ ቆርሳ ትሰጣለች ይላል። እንግዲህ በራሱ ዲያቆናዊት ሴት የሚለው ለብዙ ሰው ግልጽ አይደለም። እነዚህ እቺ ዲያቆናዊት ሴት በእኛ ቤተ ክርስቲያንም ቢሆን ለብዙዎች የተለመደ ስርዓት አይደለም። ለልዩ አገልግሎት የምናቀርባቸው ለዚህ የምንመርጣቸው በቅድስና በድንግልና ሕይወት ሊኖሩ ይችላሉ። ከዚያም ደግሞ ቤተ ክርስቲያን ወዳና ፈቅዳ በራሷ ስርዓት ደግሞ ለምታኖራቸው በክህነት ውስጥ ወይም በክብረ ክህነት ለሚኖሩ ዲያቆናት፣ ቀሳውስት፣ ሚስቶች የሆኑ ሊሆን ይችላሉ። በድንግልና ሕይወት በስርዓተ ተክሊል ተጋብተው ቅዱስ ቁርባን ተቀብለው የሚኖሩ ይሆናሉ። እነዚህም ከሌላው በተሻለ ሕይወት ጠዋት ማታ ምንም እንኳን ለዲያቆናት ለቀሳውስት የሚሰጠው የክህነት ስልጣን ተሰጥቷቸው ባይቀድሱም ባይወድሱም በአዳማዊ ተፈጥሮ ወንድ ሆነው ለተፈጠሩ ሰዎች በክህነት አገልግሎት የተለየ ጸጋ፣ የተለየ ሀብት የተሰጣቸው ሲሆን በሔዋናዊ ደግሞ ተፈጥሮ ሴት ሆነው የተፈጠሩም ደግሞ በእግዚአብሔር ቤት ከዚያው ያልተናነሰ እጅግ የሚደነቅ ታላቅ ክብር የሚያገኙበት ለቅድስና ደረጃ የሚያበቃቸው የራሳቸው የተሰጣቸው የአገልግሎት ጸጋ አለ ማለት ነው። እቺና ዲያቆና የተባለችው አባቶቻችን እሷን በብዙ ምስጢራት ውስጥ ብቻ ቄሱና አትቀድስም፣ ዲያቆኑና አትቀድስም፣ ታቦት አትደስስም፣ መንበር አትደስስም፣ ቤተ መቅደስ አትገባም ስላለ ቅድም ከዚህ ያልተናነሰ ያልኳችሁ ሌላ ጸጋ አለ። አድልዎ ተፈጽሞባቸው ሳይሆን የራሳቸው የአገልግሎት ድርሻ ስላላቸው እቺ ዲያቆናዊት የሚለው ነገር ብዙ ጠለቅ ያለ ያነጋግረን የሚችል ትምህርት ያለው ነገር ስላለ ያ ነው። ዲያቆናዊት እንግዲህ አዋቂ ወይም የቤተ ክርስቲያን እውቀት ያላቸው ጠያቂያችን ይሆናሉ። መጻሕፍትም ሊቃውንትም የነገሯቸውን ያስተማሯቸውን ይዘው ራሳቸውም ሊቅ፣ ራሳቸውም ምሁር፣ ራሳቸውም አስተማሪ ሊሆኑ ይችላሉ። እና እንጀራ ቆርሳ ትሰጣለች ወይ የሚለው ነገር እንግዲህ እንጀራ ቆርሶ መስጠት ማለት ይህም ለብዙ የሚገባ ነው። እንጀራ መቁረስ ማለት በማዕድ ላይ ቀርበን ልንመገበው ልንበላው የቀረበውን ማዕድ የምንጠጣውን መጠጥ ቢሆን በመካከላችን ብዙ ካህናት ቢኖሩም አንዱ በእድሜ ጸጋም በሌላም ጸጋ ሊሆን ይችላል የሚበልጠን ካህን ያከበርነው ሰው ተነስቶ ስመ እግዚአብሔር ጠርቶ በአብ በወልድ በመንፈስ ቅዱስ ባርኮ ጸሎት ሰጥቶን ባርኮ እንጀራውንም ለእያንዳንዳችን ቆርሶ አድሎን ነው የምንቀምሰው። ማዕድ ላይ የቀረበውን ከእንጀራው ጋር ልንበላው ወይም የእንጀራው ማባያ ሆኖ የቀረበውን ነገር ሁሉ ገና ከመጀመራችን በፊት ካህኑ ቆርሶ የሰጠን በስመ ስላሴ እሱን እንዲያውም በአብ ወልድ መንፈስ ቅዱስ ስለመባረከው እሱን ለመግለጽ ምሳሌ ነቱ ሶስት ጊዜ ነው የምንቀምሰው ደረቁን እንጀራ ማለት ነው። ይህም ራሱ በቤተ ክርስቲያናችን በመሰረቱ ምስጢር የሌለው ምሳሌ የሌለው ያልሆነ ዝም ብሎ በአጋጣሚ በልማድ የሚደረግ ነገር የለም። ልማድና ዝም ብሎ የመሰለን እኛ ከጊዜ በኋላ ይህን ስርዓት በደንብ ስለማንማር ስለማናውቅ መደዲዎቹንን በልማድ ስለምንንቀሳቀስ እንጂ ይህንን መሰረት
ያስገኙ ከመሰረቱ ላይ ተመስርተው የሚያስተምሩ አባቶቻችን ከነበረው አማናዊ ከሆነው ከተገኘው ነገር ተነስተው ነው ያለ። ሶስት ጊዜ ቆርሰ መብላታችን ደረቁ እንጀራ የመጉረሳችን ነገር የራሱ ምስጢር ስላለው ማለት። ስለዚህ እንግዲህ ካህን ነው የሚባርከው ብለናል። የቅስና ክህነት የሌለው ሰው ከሌለ ዲያቆን ካለ ዲያቆን ይባርካል። ከዚያ በኋላ በቤተሰብ ምንም ከሌለ አባወራው በዚያችው በምዕመን ቋንቋው የእግዚአብሔር ስም ጠርቶ አባታችን ወይ ብሎ በስመ አብ ወወልድ ወመንፈስ ቅዱስ ብሎ መቼስ ያችን መጸለይ፣ ጌታ ሆይ ይህን ማዕድ የሕይወት ምግብ እንዲሆን ባርክልኝ፣ ቀድስልኝ ብሎ እሱ ይባርካል። ለባለቤቱ የቤቱ አባወራ ስለሆነ በከና በስልጣነ ክህነት አይደለም ያን እንጀራ የሚሰጠው፣ የቤቱ አባወራ ምዕመን ስለሆነ እንግዲህ መቼስ ሁልጊዜ ባል ቆርሶ ለሚስቱ ማጉረስ በሙያዋ አጣፍታ ያቀረበችውን ማዕድ እንጀራውን ወጥሩም ያቀምሳታል። ይህ እንኳን የአዳምና ይሆን ምሳሌ ነው። ስለዚህ በእምነት ከሔዋን እጅ ተቀብሎ አዳም በመጉረሱ ሞት መጥቶበታል እና አሁን ግን በዚህ አይነት ምሳሌ ቢሆንም ዝሮ የቤቱ ክርስቲያን ነው። በቅዱስ ቁርባን የተወሰነ ሰው ካለ ብዙ ሰዎች ተሰብስበው እሱም ይቀድማል። ባርኮ ባይሆን በሉ በእግዚአብሔር ስም ተባርኮልናል፣ እንግዲህ እንብላ። ሁላችንም ምዕመናን ባለን ማይረግ የክህነት በመካከላችን ሰው የለምና በዚሁ በጨዋ ሕይወታችን እግዚአብሔር ማዕዳችን እንደሚባርክ እግዚአብሔር ስም መጥራት ስላለብን ነው ብሎ ይህን አዋጅ አወጆ ሲያሳውቃቸው ሁሉም እጃቸውን ደግሞ ሰው ይሰዳሉ። የቤተሰብ ኃላፊ ልጆቹን ቤተሰቡ ከሆነ ባለቤቱን የማጉረስ ግን በስልጣነ ክህነት የሚደረግ ነገር ግን ማድረግ ሰው የማይችል ሴትም ቢሆን ይህን ነገር እንጀራ ቆርሳ የማደል ነገር በአብ በወልድ በመንፈስ ቅዱስ ስም ለእንደ ዝክር አድጋ ተነስቶ የሚሰጠ ብዙ ነገሮችን አጥብቀን አክርረን ካየናቸው ይጣላሉ፣ እርስ በርሳቸው ይጣሉ ይችላሉ። አሁን ተነስታ ዛሬ በእመቤታችን በኪዳነ ምሕረት ስም በእመቤታችን ስም በአርሴማ ስም በቅዱስ ጊዮርጊስ ስም በአባታችን በተክለ ሃይማኖት ስም በቅጽለ ድንግል በገብረ መንፈስ ቅዱስ በሶስቱ ስላሴ ስም በመድኃኔዓለም ስም እንዲህ ብለው ተነስተው ቢያድሉ እንዳቦ ቆርሰው ወይ ምናምን በስልጣነ ክህነት ማይረግ ሳይሆን ያን የሚያደርጉት በክርስትና ይሆን ከኛ የተሻለ እና ይቺ ሴት ይቺ ዲያቆናዊት የተባለችው ሴት እሷ ራሷ ማናት ሆኖ ብዙ ሰው የማይገባውም ነገር ስለሆነ ከዚያ በላይ የለ ቆራቢ ሆነው በምንኩስና ሕይወት ያሉ እናቶች አሉ። አለም ትልቅ ደረጃቸው ነው በገዳም ሕይወት የሚኖሩ እነሱም ቢሆን ካህን የሚባርከው ማዕድ ባርከው አይደለም የዚያን ስም ይጠራሉ። ሁላችንም ቢሰጡንም እንኳን ብን ምንድን ነው ካህን የሚሰጠውን ወይም በካህን እጅ ተባርኮ በሚሰጠው የተቆረሰው እንጀራ የሚሰጠውን ጸጋ በክህነት መስጠት አትችልም። ብሰጥ ነው በዚያ ማይረግ ሊሆንልን አይችልም ማለት ነው። እና እንግዲህ እኔና ጠያቄ ምናልባት ወደ ቤተ ክርስቲያኔ ውስጥ የጠለቀ ትምህርት ውስጥ ገብተን የመነጋገር ከሆነ እሳቸውና እኔ በውስጥ መስመር እንገናኛለን። ያለዚያም በጥቅሉ ለምዕመናን ሳይከብድ በቀላሉ እንዲገባ ካስፈለገ ይህን ማብራሪያ በትክክለኛ ትረዱታላችሁ ብዬ አምናለሁ። በዚህ የተረዱት እግዚአብሔር አምላክ ሁላችንም ከመከራ ሁሉ ይሰውረን ይጠብቀናል።